የጨዋታ ሰዓት ላይ ደርሰናል። በጨዋታ ሰዓታችን ከተባባሪ አዘጋጆቻችን ጋር ሆነን ለየት ያሉ ጨዋታዎችን እንጫወታለን። የዛሬውን የጨዋታ ህግ የምትነግረን በጣም ያማረባት ብሩክታይት አስናቀ ነች። በጣም አመሰግናለሁ። አንተም አምሮባል። በነገራችን ላይ በተለይ ጫማን በጣም ወድቻለሁ። ውይ ግን ከላይ ጀምሮ ብታይኝ ጥሩ ነበር። አይ ሊከታች ነው የሚጀምረው። ያው እዚህ ጋር ገብስማ ጸጉር አለኝ እያለን እየወረድን ስንሄድ ጫማ ጋር እንደርሳለን። ከጫማ ከጀመር ስለ ጫማ አንድ ነገር ልንገርሽ። እግሬ በጣም ምቾት ላይ ነው እና መራመድ እየፈለግኩ እግሬ ይተኛል። ማለት ጫማ ምን ያክል እንደሚመቻ ስለተመቸ ማለት ነው። በጣም ውድ ነው የገዛሁት እና በጣም ጥሩ ጫማ ነው። ስለ ጫማው ትንሽ ማስታወቂያ አበዛ። እውነት በጣም ነው ያማረብሽ። የጨዋታውን ህግ ትነግሪናለሽ። እዚህ ጋር ሶስት ዱካ እንጠተሻል። የጀበና ቡና ልጀምሪ ነው? አዎ ሳስበው ያዋጣል። ቡና የጀበና ቡና ልጀምሪ ካልሽ ጥሩ የሚጨነቀኝ። ዛሬ እንግዲህ ከተባባሪ አቅራቢዎቻችን ጋር አንድ ቆንጆ ጨዋታ እንጫወታለን። አሪፍ ጨዋታ ነው ዛሬ የምናጫውታችሁ። የመረጥናቸው ተጫዋቾች አሉ። ውዝዋዜ በጣም እንችላለን ብለዋል። በቃ የሚችለን የለም ያሉትን መርጠናል። ለጨዋታ የተመረጣችሁ ወደ መድረክ። እኔ ቤተልሔም ታሪኩ እባላለሁ። እንዲሁም ቤቲ በጣም ውዝዋዜ ከመቻሉ የተነሳ እያልተባራለ ነበር የተባለው። ኧረ አወራረዷ እራሱ አላየሁም። ቤተልሔም እባላለሁ ምናምን ያለሽ ብዬ ነበር የጠበቁት። አላልሽ? ኧረ እንደውም እሱ ቀላል ይቻላል። እስኪ ሌላ በሌላ እስኪ። ቤተልሔም እባላለሁ። በጣም አሪፍ። ኧረ ሞራል ስባቸው። እሺ ሃይማኖት ብርሃን እባላለሁ። በቃ ሙያ በልብራውን በኋላ ዘፈኑ ሲጀመር። ቤዛ መንግስቱ እባላለሁ። ቤዛ መንግስቱ እባላለሁ። ሻሻሳሰር እባላለሁ። የጨዋታውን ህግ ቅድም የጀበና ቡና ስትለኝ ነበር፣ ግን ዱካ የመጣ በሌላ ምክንያት ነው። ዳንስ በጣም እንችላለን ብላችኋል። ስለዚህ ውዝዋዜያችሁ በደንብ ይፈተናል ማለት ነው። የሆነ ዘፈን ከፍትላችኋለን፣ ቅሙጥ አድርጋችሁ ትጨፍራላችሁ። ይህን ከረባት አይናችሁ ላይ ይደረግላችኋል። በደንብ ይታሰራል። ምንም ነገር ማየት አትችሉም። ከጨፈራችሁ በኋላ እነዚህን ዱካዎች እናስቀምጥላችኋለን። ቦታው ማለት ዱካ ያለበትን ቦታ ፈልጋችሁ መቀመጥ ነው። የተቀመጠ ሰው ወደሚቀጥለው ዙር ያልፋል። ዱካውን አቶት ደግሞ ወይ መሬት ላይ ሊወድቅ ይችላል፣ አይታወቅም እንደሚያጋጥም። ያ ሰው ተሸናፊ ይሆናል ማለት ነው። ስለዚህ የመጀመሪያው ዙር ላይ ሶስት ወንበሮች ነው የሚኖሩት። አንድ ሙዚቃ ይከፈታል። ሶስታችሁ ወንበር ስትይዙ ያልያዘው ሰው ከጨዋታ ውጭ ይሆናል። ቀጣይ ዘፈን ይከፈታል። ሁለት ወንበር ይቀመጣል። ያልያዘ ሰው የመጨረሻ ፋይናል ላይ ሁለት ሰዎች ትደርሳላችሁ። የዛ አሸናፊ የአንድ ሺህ ብር ተሸላሚ ይሆናል ማለት ነው። ዝግጁ ናችሁ? በደንብ ጥብቅ አድርጋችሁ ማሰር አለባችሁ። በደንብ
ጀምሩ። ተጀምሯል ተጀምሯል ተጀምሯል። ወንበር ያላገኘ ተባረረ። አረ የሚወጣው አረ አረ አንድ ወንበር ይቀራል፣ አንድ ወንበር ይቀራል። ቆይ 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 ፈልጉ፣ አንድ ወንበር ይቀራል። ሞክሩ ሞክሩ፣ አንድ ወንበር ይቀራል። ወደ ግራ፣ ወደ ቀኝ፣ ወደ ፊት፣ ወደ ኋላ፣ ወደ ኋላ፣ ወደ ሻላ። አግኝተሻል አግኝተሻል። አሁን ቁጭ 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 አግኝተሻል። እሺ፣ ወደ ግራ፣ ወደ ፊት፣ ወደ ኋላ። አግኝተሻል እኮ በቃ ደረሽ፣ ደረሽ። እስኪ እስኪ አንድ ሰው ሊያገኘው ነው። እሺ፣ የመጀመሪያ ተባራሪ ሃይማኖት ነሻል። እስኪ የቱ ጋር ነው ያለሽው? እሺ፣ ለሁለተኛው ዙር ዝግጁ ናችሁ? በጣም አዝናንታችሁናል። በጣም በጣም። አይ ጥሩ ነው የተዝናናችሁት፣ ጥሩ ነው የጨፈራችሁት። በአሁኑ ዙር ማን እንደሚባረር አይታወቅም። ዝግጁ ናችሁ አይደለ? አሁን ሶስት ነው የቀራችሁት። ስለዚህ ሁለት ወንበር ነው የሚኖረው። አንድ ያልተቀመጠው ሰው አሁንም ይባረራል ማለት ነው። የሆነ ሰውማ እያየኝ ጎበዝ ጎበዝ ጎበዝ። ወደኋላ ወደኋላ በቃ ቁጭ በይ። ንገሯት ንገሯት፣ ጋሽ ንገሯት ንገሯት። እያወና ቡድሽ ነው። እንዳሰብ እንዳሰብ፣ ማንንም እንዳሰብ። ፈልጊ ፈልጊ፣ ዝም ብለሽ የአሁኑ ወንበር እንደ ማዕድን ነው የተፈለገችው። እሺ፣ መፍታት ትችላለች። አዎ መፍታት ትችላለች። ግን እዛ ጋር ነበረ ወንበር። በጣም አሪፍ በጣም አሪፍ።
ማና ማን ቀሩ? አሁን እንግዲህ ቤቲና ቤዛ ናቸው የቀሩት። ስለዚህ ያሸናፊዎቹ አሸናፊ ይለያል። ይሄን ጨዋታ ያሸነፈ ሰው የ1000 ብር ሽልማት ይወስዳል። ስለዚህ ቤዛና ቤቲ ለማሸነፍ ዝግጁ ናቸው አይደል? ሶስት ሙዚቃ ነው የሚከፈትላችሁ። በሶስቱ ሙዚቃ በሁለቱ በደንብ ትዝናናላችሁ። ሶስተኛው ሙዚቃ ላይ ሲቆም ትፈልጉና ትቀመጣላችሁ። መልካም ፈለጋ አሪፍ ዙሩ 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 እና ተተላለፉ ሰላይ እኔ እየተከተልሽ አሁን
አሁን መፍታት ይችላል። እንዴት ነበር ጨዋታው? እስኪ ንገሪኝ። አሪፍ። እንዴት ነው ግን አፈላለግሽ? ለየት ያለ ነው። እንደዚህ መጨፈር ራሱ እግሬ ለመቼ ይየቆጥ። ግን አሪፍ አፈላለግ ነው። በእግር በእጅ ቢሆን አይደረስበትም። በጣም ይከብዳል። በእግር ግን ብዙ ዲያሜትር እንትን እያልሽ ነበር፣ እያሰስሽ ነበር። እንግዲህ የዛሬው ጨዋታ አሸናፊ ቤዛ ምንም ታረጊበት ምንም ታረጊበት። የአብዛኞቹን ታክሲ ከፍላለሁ። ለቤቲ አይኗ ጠብቅላት። የዛሬ ጨዋታ ሰዓታችን እንግዲህ ለየት ያለ ነበረ። ከኛ ጋር ያሉ ተባባሪ አዘጋጆቻችን በጣም ደስ የሚል የጨዋታ ጊዜ ነበራቸው። ሁላችሁም በየቤታችሁ እንደተዝናናችሁበት እርግጠኛ ነን። ልጅነትን በጣም የሚያስታውስ ጨዋታ ነው። በጣም ፈታ ብለናል። እናንተን በያላችሁበት ከምትወዷቸው ጋር ሰብሰብ እያላችሁ ይሄንን ጨዋታ እየተጠነቀቃችሁ ተጫወቱ። ሌሎች የቅዳሜ ከሰዓት ፕሮግራሞች ይቀጥላሉ። የትም እንዳትሄዱ።